سلام سلام ودني تكبراتشو يا هواب تبيت سبوتش اندينا تشولين زارين بليلا با اتيس فيديو تملسنا المالتنو زارين ميمت اولا تشو عند اريك بلاتفورم سلالة ازالي عبرن اريفيو اندنا رجنو مالتنو غيسو تشي سونجدي لهواب سي يوتيوب چنال اتيس كونا تشو اباكا تشو سبسكرايب بمادرك بيت سبيونو مالتنو انديو ميزارين فيديو هلا تشو ملايك مادرك تشو ناترسو انديو ميتلا يو سوشال ميديو شلي هاو ابسن مكالا كالا تشو ناترسو مالتنو اون كاتتا ود زاريو فيديو شدا تشوالو مالتنو እሺ ጌሶች የዛሬው ፕላትፎርም ደግሞ ሊንክ ዲስክሪፕሽን ላይ አስቀምጬላችኋለሁ ሰው ኦኮፒዲያዩሲዲቲ.com ይባላል ማለት ነው በጣም አሪፍ የሚባል ፕላትፎርም ነው ማለት ነው እንደምትመለከቱት እንግዲህ ሊንክ ዲስክሪፕሽን ላይ አለ ሱን ስለቁት እንደዚህ ነው ብታነጣችሁ ከዛ ኢሜይላችሁን ፓስወርዳችሁን ከዛ ፓስወርዳችሁን ትረግሙታላችሁ ከዛ ትራንዛክሽን ፓስወርድ ማለት ዚሮ ፓስወርድ ስታረጉ ዚሮ ስታረጉ የምታስገቡት ፓስወርድ አስገባላችሁ ከዛ ኮንፊርም ታረጉታላችሁ እሱን ከዛ በኋላ እዚህ ጋር ኢንቪቴሽን ኮድ የሚለው ላይ ሰዎችን ኢንቪቴሽን ኮዱ እዚህ ጋር ሊንክ ዲስክሪፕሽን ላይ ተጠቅሞ ስለማስፈልጋችሁ ችግር የለም ቴሌግራም ላይ ደግሞ ቴሌግራም ብትጠቀሙ ቁጥሩ ወደ በኋላ ቢያንስ እንኳን አካውንታችሁ ቢጠፋባችሁ ሪካቨር ለማድረግ ይጠቅማችኋል ማለት ነው ሌላው እንግዲህ እዚህ ጋር አፕሊኬሽን አንደሮይድ አድርጋችሁ መጠቀም ትችላላችሁ አሁን በኋላ በደንብ አሳያችኋለሁ ከዛ እንግዲህ እኔ ዩዘር ኔም ኢሜይልን እና ፓስወርድን ጽፌ ሎጊን አደርጋለሁ ማለት ነው እንደምትመለከቱት እንግዲህ አሁን እንደዚህ ነው ቦታ ያመጣችኋል ከዛ እንግዲህ እዚህ ጋር VIP ሰሪ ካረጋችሁ $3 ካሽ ወደ አካውንታችሁ ወይ ደግሞ ወደ ዋሌታችሁ ይላካልላ በጣም አሪፍ የሚባል ፕላትፎርም ነው VIP ፎር ካረጋችሁ ደግሞ $10 ወደ አካውንታችሁ ይላካልላችኋል ማለት ነው ይሄን ክሎስ ታረጉታላችሁ ማለት ነው እንደምትመለከቱት ማይን የሚለው ሊሰነቁት ስትመዘገቡ $20 ነው የሚሰጣችሁ ከዛ በኋላ $6 ደግሞ በራሳችሁ ሪቻርጅ ማድረግ አለባችሁ ማለት ነው ባለፈው ተጠይቄ ነበር ስትመዘገቡ ስለ ያ ፕላትፎርሙ ነው $20 ዘገበው ሰው የሚሰጠው ከዛ እናንተ ግን አክቲቭ ለማድረግ የማይቆም $6 ወደ አካውንት ማድረግ አለባችሁ እንዴት እንደምታረጉ ላሳያችሁ ነው የምትመለከቱት እዚህ ጋር ሪቻርጅ የምትበተራለች እሷ ክሊክ አድርጋታችሁ ማለት ነው ከዛ ሪቻርጅ የምትለውን ከነካችሁ በኋላ ወደዚህ አካውንት እንደምትመለከቱት $6 ልካችሁ ታይመለሱ ይላችኋል ማለት ነው ከዛ በኋላ እኔ የምጠቀመው ዋሌት ሄድና እልካለሁ ማለት ነው ከዛ በኋላ እንግዲህ እዚህ ጋር መጣና ዩኤስዲቲ አድሬሴን እንደምትመለከቱት ፔስት አደርጋለሁ ማለት ነው ከዛ በኋላ እዚህ ጋር በጣም ብዙ ኔትወርኮች አሉ መሰሳት የሌለባችሁ እዚህ ጋር ነው እዚህ ጋር የምትመለከቱት ቴሮ ኔትወርክ የምትሏል ነው ክሊክ ብታረጓት ማለት ነው ከዛ ኮንፊርም ታረጓታላችሁ ከዛ ሚኒመም 6 ነው ከነፊው ደግሞ 7 ታረጋላችሁ ከዛ በቀጥታ እቺን ዊዝድሮዋል የምትሏል ምልክት መንካት ብቻ ነው ማለት ነው ከዛ በኋላ ልክ አስገብታችሁ ተመጡና እዚህ ጋር ተመጡና ሰሚት የምትሏል በተን አንድ ክሊክ ታረጋላችሁ በ15 ሰከንድ ውስጥ እዛ ጋር ኮምፕሊትድ ሲሆን ከመምጣት አለባችሁ ከዛ በ15 ሰከንድ ውስጥ ወደ አካውንታችሁ እንደዚህ ይሆንላችኋል ማለት ነው 26 ይሆንላችኋል ማለት ነው እንደምትመለከቱት ማለት ነው ከዛ እንግዲህ አሁን ወደ ስራው እንሄዳለን ማለት ነው ከዛ በፊት ግን ይሄ ፕላትፎርም ከሌሎቹ ላይ የተሚያደርጉ አንድ ነገር አለ እዚህ ጋር ለኪ ትረንድ ቴብል እንትላለች ማለት ነው እሷን ከሊካ እንዴት ታደርጋላችሁ ማለት ነው ከዛ በኋላ በጣም አሪፍ ጨዋታ አለው ማለት ነው ነገር ግን ለምሳሌ በጣም ብዙ ወር የሚጠይቀው ያው መሞከር መፈልጉት እንትፈረት ይችላልላችሁ እዚህ ጋር አክቲቪቲ ቢሎ ላይ እንደምትመለከቱት ማለት ነው እንደምትመለከቱት ማለት ነው ፐርሰናል ሲንግል ሪቻርጅ ኦፍ $500 ፕራይስ ዋን ፕራይስ ድሮ $500 ሪቻርጅ ላደረጉ ልጆች አድ ጊዜ ዲያስከረክሩ ይፈቀድላችኋል ማለት ነው ግን እዚህ ጋር በጣም ብዙ ሽልማቶች አሉ አይፎን 14 100 ዩሲዲቲ 1500 ዩሲዲቲ ትልሹላ 10 ዩሲዲቲ ነው 5 ዩሲዲቲ ነው ማለት ነው ቦርታች ደግሞ ስታረጉት ቲማቹ የናንተ ቲም $3000 ካረገ አንድ ጊዜ ድራውንድ ታረጉ ይፈቀድላችኋል ማለት ነው ይሄኛው በጣም አሪፍ እድል ነው በጣም ብዙ ቦታ ላይ ሼር ካረጋችሁ በጣም $3000 በጣም በትንሹ ሪቻርጅ ማስደረግ ትችላላችሁ ሰዎችን ከዛ እንግዲህ መታችሁ ክሊክ ማድረግ ብቻ የሚጠበቅባችሁ ማለት ነው እኔ እንግዲህ እንደስለሆነ አሁን እንግዲህ $5000 ደርሶ ይነበር ማለት ነው ይሁሉ ፕላትፎርም ባስደረግ ኖሮ ማለት ነው ሌላው እዚህ ጋር አፕሊኬሽኑ አንደውድ አርጌ ነው መጠቀም ፈልጎን ይላላችሁ ልጆች ደግሞ እቺ እንዳውሎድ አፕ ታረጋታላችሁ የምትሉን ክሊክ ታረጋላችሁ ከዛ እንደምትመለከቱት ዳውንሎዲንግ ይላል ማለት ነው አንድ ትንሽ ሜጋባይት ነው ከዛ በአፑ መጠቀም ይችላልላችሁ እኔ ግን ስለማልፈልግ አልወርዶም ማለት ነው ስሮን ለመስራት ደግሞ እዚህ ጋር እንደምትመለከቱት VIP1 የምትሉን ክሊክ አድርጋለሁ ልክ ያኛው ሳስገባ VIP1 ይከፈትልኛል በዚህው VIPዎቹ ምን ያህል እንደሆነ አላሳየዋችሁም
እንደምትመለከቱት ለከዚህ ያለችዋን VIP የምትባል ክሊክ ታደርጋላችሁ ማለት ነው። ከዛ በኋላ እንደምትመለከቱት VIP-ውን በቀን 0.68 ዶላር ነው መታተርፉት። በ10 ቀን በማይሞላ ጊዜ ውስጥ ገንዘባችሁን ታስመልሳላችሁ ማለት ነው። ሁለተኛው ደግሞ በቀን 1.9 USDT መታተርፉበት ነው ማለት ነው። ሶስተኛው ደግሞ 3.6 መታተርፉበት ነው። አራተኛው ደግሞ 9 ዶላር መታተርፉበት ነው በቀን ማለት ነው። ከዛ እንግዲህ አሁን እቺኛውን ክሊክ አድርጋለሁ ወደ ስራው ለመሄድ ማለት ነው። እቺን ፕላትፎርም ክሊክ አረጋለሁ እቺ ቦታ። ከዛ በኋላ ይሄኛውን ስራ ለመስራት ከፈለኩኝ ይሄን ክሊክ አረጋለሁ። ነገር ግን ከ24 ሰዓት በኋላ ቪዲዮ ስላደረኩኝ አይቀበለኝም ማለት ነው። እንደምትመለከቱት እዚህ ጋር ከ24 ሰዓት በኋላ እንደምትመለከቱት 0.6 በፊት 6.8 ተቀብዬ ነበር ትራንዛክሽን ዲቴይልም ገብቼ ባሳያችሁ ቪዲዮ አረጋግቼ ነበር። እንዴት ቪዲዮ እንደምታደርጉ በጣም በቀላል አሳያችሁ። እዚህ ጋር ቪዲዮ አልምትሏን ክሊክ ታደርጋላችሁ። ከዛ በኋላ እዚህ ጋር ሰሌክት ቪዲዮ አልሚትድ ምትሎ ላይ አድ ታደርጉን እናንተን አድ ታደርጋላችሁ እንደምትመለከቱት ማለት ነው። ዋሌት አድሬሳችሁ ከዛ በኋላ በቀጥታ እዚህ ጋር አማውንቱንና ፓስወርዳችሁን አስገብታችሁ ዊዝድሮ ማድረግ ነው። ትራንዛክሽን ፓስወርድ ላይ እንደምትመለከቱት ሰክሰስ ብሏል። ዋሌት ኤም ሊገብ ብቻ አሳያችኋለሁ ማለት ነው። እንደምትመለከቱ 0.68 USDT ገብቶልኝ ነበር ጋይሶች። ዛሬ ቪዲዮን ይመስል ነበር። በቀጣይም በሌላ USDT ፕላትፎርም እስክንገናኝ ይመቻችሁ። ይህን ቪዲዮ ላይክ ማድረጋችሁን አትርሱ።